ሂጃ ምክር ሚስትር ሂጃ ምክር ሚስትር ሂጃ ምክር ሚስትር ሂጃ ምክር እቴ በይጃበሽ በይጃበሽ ኮይ በእስልምና ደጊ በእስልምና ኑሬ የአላህን ትእዛዝ ሳትጠራጠሪ በተቅዋ ተሞልተሽ ለነፍስሽ ድሪ ቀኑ አይታወቅም ያንዬ ጥሬ በሂጃብሽ ነፃ ሆኝ በእምነትሽ ጠንክሬ የብረት ጋሻ ነው ሂጃብሽ መከታ የተቅዋሽ መለኪያ የሚያሳጣሽ ቦታ ሀያ ምልክት ነው የዓይን አፋርነት በራስ የመተመን የጠንካራነት የትህትናሽን የታዛዥነትሽን አጉልቶ የሚያሳይ የድን ጽናትሽን እቴ ሂጃብሽ ነው የሀያትሽ አርማ ነፃ የሚያወጣሽ በየውም ቅያማ ሂጃብ ወደ ጀነት መውጫ መሰላል ወደ አላህ ጎዳና በራሱ ይመራል። ሂጃብ ደግነት ነው የውስጥሽ ውበት ምሽግ ነው ከጥቃት የምትድኝበት ልብ አድርገሽ ስሚ ይህንን ምሳሌ አንድም ሁለትም ነው ጨውና ሞሌ ንጹሕ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ ኡዙር ተዛመተ ለሌላም ተረፈ ባበደ ውሻ እንደተለከፈ መድኃኒት ነበረ አዋቂ ጠፋ እንጂ ከሞት የሚያድነው ይህን ያድን እጅ ምግቡም አንቺ ነሽ ጽዳቱም ሂጃብ በሽታው ዝሙት ነው የገላሽ ሰበብ ህመምተኛው ዚና የተዳፈረሽ ውሻውም ኃጢአት ነው ሸይጧን አመጣሽ መድኃኒቱም ቶባ ጠንካራ ነሳ ሞትም ጀሃነም ነው የእሳትዋ አንቺ ሂጃብ ለብሰሽ አውረሽ ስትገኝ ራስሽም ሌላም ሰው እንዳደንሽ መኝ በቁርአኑም ትእዛዝ ባስተምሮተ ነቢ ምንዳሽን መጠፍ ነው አላህ ፊት ስትቀርቢ አስበልጦ ቀጥሮሽ ከወርቅና ገንዘብ እንዲወድሽ አርጎ የወንዶች ልጆች ቀልብ ለአንቺ የተሰጠ ኩራትሽ ነው ሂጃብ ሕግ ማስቀመጡ ሥርዓትና ገደብ በእጅጉ ይገርማል የአላህ ሥራ ጥበብ በሸትነት ያልቃል አጥር የለው እርሻ አላፊ አግዳሚው አምሮት መውጫ ቅምሻ ሰብሎ ተሰብስቦ ሳይገባው ደማ የአውሬ መፈንጫ ይሆናል ባድማ እሸቷም አንቺ ነሽ አድሮም ሂጃብሽ አውሬው የተመኘሽ ባይኑ የቃኘሽ አውድማው ሚዛን ነው የፍርድ ቀለታ ማናለ የሚመርጥ በሳት ጨዋታ የብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪ አዋጅ የመከበሪያዋ አይሻሪ አዋጅ ቤትን ክፍት አድርገው ሌባ ቢዘርፋቸው ሐዘን ነው ጸጸት ነው ንዴት ነው ትርፋቸው ሂጃብ ሥርዓት አለው ስላለባበሶ በቁርአን በሐዲስ ብዙ የተወሱ አካል የማያሳይ ቅርጽ የማያጎላ ያልተብለጨለጨ ለማሳመር ገላ ያላሸበረቀ ቀለሙ ያልጎላ ለአይን እንዳይጋለጥ ገላ በጠቅላላ መሸፈን አለበት እንዳላ ትእዛዝ ሂጃብ ያነጻሻል ከሚመጣው መዘዝ የወንድ ልብስ መልበስ ልታይ ልታይ ማለት ኩራትና ዝና ጉራ ከታየባት መንገዱ ስልታለች ሀያ ከጎደላት ጌጥ ቀለማ ቀለም ሽቶ በመቀባት ይዳርጋልና ለከፋ ጥፋት ይዳርጋልና ለከፋ ጥፋት ካቻ የለሽ አላህ የተሰጠው ትእዛዝ ዘላለማዊ ካላይ ጠፋ ይደለስ
ከሚተናኮላት ከነፋሪ እንድትርቅ መከና ነቢያዋን በላይዋ እንድትልክ ታዘዋል ነቢዩ በውል እንዲያስተምሩ ከጃሊ ያላከው ብርሃን እንዲያበሩ አደምና ሐዋን ልብሳቸውን ገፎ ሸይጣን በተንኮሉ ቀድሞ አሸንፎ ከጀነት መካከል እንዳስባረራቸው በእኛም ላይ እንዳይሆን ነቢና ሰያቸው እንግዲህ ሂጃበሽ የነፍስሽ መዳኛ የሚከላከልሽ ከርጉም አመፀኛ የነፃነት አዋጅ ከስራት የሙጫ የአማኝነት አርማ ሀያ መገለጫ በራስ መተማመን የጠንካራ ምግባር የደግነት መንገድ የጀነት መግቢያ በር አጥፍቶ ከመጥፋት ነዶ ከመካተል ሂጃብ ማረስረሻ ነው የራህመቱ ጥል የሰውን ልጅ ድክመት የሚያውቀው ፈጣሪ ፍጹም የቅርብ አይ ነው ከልቡ መሃሪ ጸጸት ያነደደው ፍርሃት የተሰማው ስህተቱን አምኖ ይቅር በለኝ ላለው መግፊራው ሰፊ ነው ምንዳውም ታላቅ ነው መግፊራው ሰፊ ነው ምንዳውም ታላቅ ነው ገበሬው ዘራ በደጋ በቆላ በአንድ ወገን በቆሎ በአንድ ወገን ማሽላ ተጋለጠ ለወፍ ማሽላው ተበላ ልባስ ስለሌለው ተገኝቶ ባውላላ ማሽላው ተብርጅ ነው እርቃን ያለው ገላ በቆሎው ባለ ሂጃብ በኢማን የተሞላ ለጀነት ያለመ የኋላ የኋላ የአላህን ትእዛዝ ፍቃድ እንዳሟላ ሴትን የሚያሳስብ የሚያስጨንቃት የውበቷ ጉዳይ የፈተናት ከአላህ ትእዛዝ ጋር የሚያሟግታት ይህን በማስመልከት ቁርአን እንዲህ ብሏል አላህ በእናንተ ላይ ገሩን ነገር ይሻል ችግር ሊገጥማችሁ አይሻም ጨርሶ ይጠብቃችኋል ከክፉታ ደርሶ ለሴት ልጅ መኳኳል ማማርና ማጌጥ ከባሏ ፊት ስትቀርብ እንድትገባ አይኑ ውስጥ በትክክለኛው በተገቢው ቦታ ውበቷን ብታሳይ ፈቅዶላታል ጌታ እንደተጠቀሰው በሱረተ ኑር ውስጥ መታየት ያለበት የሴት ልጅ ጌጣጌጥ ለባሏ ብቻ ነው ያለማወላዳት መማርና መዋብ መታየት ያለባት የመታዘዝ አጀር የመገዛት ምንዳ በቁርአን ተጠቅሷል በማያወላዳ ከነቢያትና ከጻድቃን ሰማዕታት ከመልካሞቹ ጋር ሆነው በአንድነት ያማረውን ዋጋ እንደሚቀበሉ የአላህ ዋዕድ አለ በማይሻር ቃሉ የታማኝ ሰውነት የታዛዥነትሽ በራሴ መመካት የበላይነትሽ ሂጃብ መልካምነት ደግሞም የነፃነትሽ የብረት ጋሻ ነው ችግር መመከቻ እንግዲህ እቴ ጠንክረሽ ተማሪ የአላህ ቃሉ ይግዛሽ በሂጃብ መሪ የአላህ ቃሉ ይግዛሽ በሂጃብ መሪ ሂጃብ ውበትሽ ነው ሂጃብ ትነካሬ ጣፋጭ እስልምና የእምነትሽ ፍሬ መጋገጥ ቢበዛ ወርቅ ቢኮለኮል እንደ ግመል ሻኛ ጸጉርሽ ቢኮለል ገላ ተብርሽ ሆኖ የሰዋን ቢያማልል ነውና ባንዴ ሁለት ነፍስ መግደል እቴ በሂጃበች ነፃውኝ ከመደል እንግዲህ በከል ከምቱ ያለፈ ጊዜ ለአላህ ተገዢ በጸጸት ትካዜ ያለፈ ስዘቴን ተጸይፌዋለሁ ሕገ እስልምና ተቀብዬዋለሁ አላህን ከልቤ ይቅርታ እላለሁ ሙሐመድን ባሪያው መሆኑን አምናለሁ ዘወትር ለሂጃቤን ሰጣለሁ ዋጋ አምኜ ከጌታ የተሰጠኝ ጸጋ አምኜ ከጌታ የተሰጠኝ ዜጋ
የሸጧን መሳሪያ ዝሙት ልዋጋ በድዋ በኪራት ልሆን መሸነገ ብለሽ ቃል ግሬና መጸጸት ለምኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ ሚስትር ሂጃብ ምክር ሚስትር ሂጃብ ምክር ሚስትር